የችግር መፍትሄ የችግር አባት የችግር መካኒክ ብዬሻለሁ። ምን ዋጋ አለው መፍቻው የለሽማ። ምንሽ አትገኝማ ጃስካ። መች ፈለግሽኝና አትገኝማ ትያለሽ? አረ ጎቤው፣ አሁን አንቺን ከመፈለግ አዲስ አበባ ውስጥ የነዳጅ ጉድጓድ መፈለግ አይቀልም። ይቀላል። ይመችሽ ያራዳ ልጅ። ምን አጥሮሽ ነው እንደዚህ እንዳፋተር በረክ አልመጣልሽ? ምን እባክሽ፣ የሆነ ቀውጢ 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 የሆነ ኮንሰርት ተዘጋጅቷል እና ዘፋኙ ትላንት ስቀመቅም አድሬ ጉሮሮ ላይ ችግር ተፈጠረ ምናምን አለ። አረ ምን በወጣው እንዴ! ጀለስካዎች ካልሰመጥን ብለው ጭንቅ መጤን አምጥተውታል። ለኔ ቡና እንጭ ነፍሴ ሸውን አስፈሳል። እንደወረደሽ ይቤ ጭዌሽ ሁሉ ኤፌ ሆኗል። ይቺኛ ነቆራ ነች እንዴ! ወሯን ቆጣሪ ሆነሽ ዛሬ ኔፕለኝ ብለሽ የፈለጠ ሂሳብ ስሌት ትሰሪብኛለሽ። ወርክ መያዝሽን የረሳሁልሽ መስሎሽ ነው? እና የእኔ ስራ መያዝ የተረፈኝ ምንድን ነው? የማላቆይ ታክሲ ሰልፍ አይደል እንዴ? እንዴ ምን እንዴት አለ እንዴ! ሰው እንዴት ከፒያሳ እስከ መካኒሳ ተሰልፎ ስራ ይገባል? እሱን ቶ ተሰለፍ፣ እንደምንም ብለህ ወሩ ደርሶ ደሞዝ የሚሰጠ ከምን ጋር ነው? ከፈንጂ ጋር ነው። ልክ እንደተቀበል ዷ ብሎ ፈንድቶ ይበታተናል። በቃ በቃ ብሶት አደባባይ አስመሰልሽ። የወር ደሞዝተኛ መሆንሽ እንዲህ ካማረረሽ ይቤ ለምን ተቀናጅተን ይሁን ወርኮች አልነበ? እሱማ የሁሉም የወር ደሞዝተኛ ፍላጎት ነው። ጥያቄው ግን ምን የሚለው ነው? መጀመሪያ ከስራ ትፈራገጫለሽ አንድ፣ ከዛ አንቺ በእውቀትሽ እኔ በልምዴ ተቀናጅተን ዓለም ላይ እየዬ እየዬ የተባለላቸው አየር ባየር ወርክ ወራኪዎች ነው ወደፊት ማለት ነው። ገና ነፍሴ እኔ የዛሬን ነው ነገ ነጭ ይሁን ጥቁር ሳላርፍ ለምንድን ነው የምጨነቀው? ስማ፣ ወደፊት ቤንጃሚን የመሸብኝ እንግዳ ነኝ። አሳድሩኝ እንደማይል በምን አውቄ እኔ ልጨነቅ? ለዛሬ ከሆነ ምጥሽ የመጣው ጀዋልሽን አስጨምደ ሲምሽን በአነስተኛና ጥቃቅን ትይዣለሽ። ሙሉ መርገጫዎችና ልባሶች ትጎትቻለሽ። እኔ በት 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 ብዬ ፖሽሯለሁ፣ ትወጫለሽ። አስተሳሰብ! አይ ጭንቅላት! አይ ጭንቅላት! ምን እያልሽ ነው? ተደኮነኝ ቆይላ ጨብጭበሽ። የሚገርም መላ፣ የሚገርም መፍትሄ። ቴዶ ጋር መተሽ የማይበተን መላ የለም። በተንሹ እንጂ ፈንጂ እንዲበትናል አይበትንም። እኔ ምንሽ ሞባይሌን ላስይዘው፣ ጫማና ልብሴን ልዳረው። ምን አማራጭ አለሽ? እንዲሁ ተወዷል እንጂ ይህን ስኳር ነበር ፊት ላይ መድፋል አርጎ ምርጥ መላ ተመታል በአንተ ቤት። ይሄንንማ እዛ እኛ ቤት የሚያለው በዛብህም ያፈልቀው። ማሰብ ምን ዋጋ አለ? ዋናው በት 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 ብሎ መፖሸሩ ላይ ነው። ወይኔ ይበቃል፣ ኢንጂነርን ረስተሽዋል። ወይኔ ኢንጂነር ይበቃል በሚል አስተካክል። በቃ ተላጥሽ ሙዲያሽ ማለት ነው። አንቺ ቀኔ ጣለው አልጋ ሰካራም ይደቅስበት አላሉ? አዎ እንደዛ ነው። እንደፈለግሽ ሜዳው እንደሆነ አንቺ ነው። ነጥብ መጣሉንም ማስጣሉንም ታርፊዋለሽ። ለማንኛውም አምስት ቁጥር ተቀባብሎ ለደሞዝ ሰባት አመድ የሚውጥ ካለ ፈልጊ። ጭስሽ አይምጣ፣ ጀዋልሽን እናስጨምደው። አንተ ጭንቅላት ውስጥ ንፋስ አለ እንዴ? ሞባይልን አስጨምጄ በምን ላስፈታ ነው? ለሱ ኮንሰርቱ ላይ መላ አይጠፋም። ምን አይነት መላ? ይኸውልሽ መላው ምን መሰለሽ? ምንድነው? መቼም የዘንድሮ ዘፋኝ እዚህ ጋር አዲስ አበባ እጃችሁን ወደ ላይ ማለት ወጣ እና እናማ ህዝቤ እጁን ከፍ አድርጎ እየየ ሲል እኛ ደግሞ ኪሱን እየየ እናስብልለታለን። አሁን ለዘፋኙ የሆነች ወረጣ ቤቴ እንወርድለታለን። እንዴ ምን ስለሆነ? ምን ስለሆነ? እሱ እጃችሁን ከፍ ከፍ አድርጉት ባይሉ ኖሮ ህዝቤ ዘንጦ ሲል በምን ኪሱን ሰምጥ ነበር። በይ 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 ጀለስካ፣ እንዴ ለኮንሰርት ብዬማ በዓልን ሸቤ ገብቼ አላሳልፍም። ከፈንጂ የጸዳ መላ ካለ ቀውሪልኝ። ፈጣን ቢያቢ እሽቲ። እኔ እኮ ፊልም ላይ ያለውን ሼፍ ነው የምመስለው። ወሬ ቆይሽ ነስራሽን ዘርዬ፣ ዘሩ የኔ ምርጥ ዘር ባሻ። ዘርዬ እኮ የለም። የለም እንዴ? የለም። ደህና ዋሉ እርሶ? እኔማ ደህና ውያለሁኝ። በግ ሊገዛ ሄደ እንዳትይኝ ብቻ። እኔ እንጃ ግን አይመስለኝም። ዘንድሮ በዚህ በዓል እኔ በግ አልገዛም እያለ ሲውለበለብ ነበር። ጥሯ ዘንድሮ ተሳስቶ እንኳን በግ እንዳይገዛ እባክሽ ደውለሽ ነበር እንዴ? ለምን ባሻ? ብቻ እርሶ ስፖንሰር ላረገው ነው ብለው እንዳያስቁኝ። እኔ ቢራ ፋብሪካ አይደለሁ። በምን አቅም የስፖንሰር አረጋችኋለሁ? ግን ምንድን ነው
ዘንድሮ ተወደደ ለኑሮ በግ በርካሽ አግኝቻለሁ። በርካሽ ሲሉ በስንት? በ500 እንዴ? የማ ምን ረከሰው? ማነሽ አንቺ የዘሩ ባለቤት ወይ ዘሩ አዛሉ? ባሁኑ አመት ባል በግ 20 ብር ሆኗል። ረባሻ እኔ 20 ብር ይብዬ ሲጠራ እንጂ በግ ይገዛበታል ሲባል ሰምቼም አይቼም። ወይ ስሚኝ፣ 2009 ሙሉን አላራ ምን ላርግ ባሻ? ገርሞኝ እኮ ነው። አው ገርማችሁ እኮ ነው። ምን ነው የሚገርመው? አንቺም ተፈለግሽ መቁረጥ ትቻለሽ እንዴ ባሻ? ፊልምም አለው እንዴ? የምን ፊልም ነው? በግ ነገር ማልክ ነሽ አዛልኝ። ግን ምን መሰለሽ፣ በአሁን ጊዜ በቀላል ነገር አይደለም። እውነት አሁን ሰው እንደምንም ብሎ በግ ይገዛና ያው እንዴ አቅፎት ፎቶ አብሮት ይገዛል። ከዛስ? ከዛ ፎቶውን በፍሬም አርጎ ሳሎን ውስጥ ይሰቅልልሻል። ወይ ባል የበግ ፎቶ በፍሬም ምን ያረጋል? ይኸውልሽ አዛል፣ ድሮ አባቶች በእኛ ጊዜ በግ በሶስት ብር ገዝተን መልሰን ቆዳውን በሶስት ብር ሽጠን ነበር አመት ባሉን የምንውለው ይሉ ነበር። ይሉ ነበር? አዎ። አሁን የገዛውም ሰው ወደፊት ለልጆቹ እኔ አባታችሁ የዋዛ ሰው እንዳልመስላችሁ፣ ቀላል ሰው እንዳልመስላችሁ ሳልደራጅ ብቻዬን በግ ገዝቼ አርጄ ነበር ብሎ በፎቶ ይጎርበታል። እንዴ ባሻ፣ ወደፊት በግ አይኖርም ተባለ እንዴ? መኖር ማይኖራል። ግን ምንድን ነው ወደፊት መኖሩን የምታውቂው? ወይ በሬዲዮ ድምፁን በሲል ስትሰሚና አሊያም ደግሞ ሙዚየም ስትሄጅ ብቻ ነው። እና አሁን እርስዎ የዘየዱት መላ ምንድን ነው? የበግ ሎተሪ። ሁሉም ሰው በሀያ ብር ሎተሪ ይቆርጥና አንደኛ ዕጣ በግ፣ ሁለተኛ ዶሮ፣ ሶስተኛ እንቁላል ይደርሰዋል ማለት ነው። ጥሩ በሂጫቢ ሶሎ ቤት ቦርሳዬን ይዘሽልኝ ቶሎ ቤጂ። ው ማስተዛዘኛም አለው እኮ ቄጠማ። ማስተዛዘኛ ቄጤማ? አዎ፣ አመት ባሉን ሁሉም ሰው በደረቁ እንዳይውል ነዋ። ው ቄጠማው ጎዝጎዝጎዝጎዝጎዝጎዝጎዝ አሻሸ ከዳሚ እያለ ብሏል። ወይ ባሻ። ተዛ በተረፈ ደግሞ የዶሮ የቡና የቅቤው የምናምን የሚለው ዘፈን በሬዲዮ ይመረጥለታል ማለት ነው። ሎተሪው አሪፍ ቢዝነስ ነው ባሻ። ያው ለህብረተሰቡ በማዘን ነው እንጂ እኔ እንኳን ብዙ አትራፊ አይደለሁ። ስንት ልቁረጥልሽ አዛልኝ? ያው በሀያ ብር አንድ ይበቃል። አንቺ ደግሞ ከዘሩን በስሽ እንዴ? በአንቺ በዘሩ በልጆቹ ስም አንዳንድ ለሁላችሁም ስድስት ነው ምት እንዴ ባሻ? 120 ብር ይበዛብኛል፣ አልችልም። አንዱ ቢስት አንዱ ይመታል ብዬ እኮ ነው። ቢጠፋ ቢጠፋ እንቁላል አታጭማ። ስንት እንቁላል ነው ባሻ? አንድ ነው። አንድ በግ አንድ ዶሮ መድቤ እንቁላል ጋር ስደርስ 10 አላረገው። ምን ችግር አለው? ለምን ያረጉት? አመዳደቤን ኢፍታ ያረግብኝና ለሌላ ጊዜ ስራ ያበላችሁ። እንደው ባሻ ዘንድሮ የበግ ሎተሪ ከመቁረጥ ተስፋ መቁረጥ ይሻላል። ኧረ አዛልዬ እንደዚህ አይባልም። ደግሞ ያው ምን አለ በይ፣ በጉም ይደርሰው ለእናንተ። እንደው ባሻ ዝም ብለው ነው እንጂ ይሄ በሬዲዮ እንደምንሰማው ጥያቄ ጠይቀው መልስ ለመለሰ በግ ቢሸልሙ ጥሩ ነበር። በለጠ ከሀያ ብሩ ይልቅ ማለትሽ ነው? አዎ። ለማንጀት ብዬ ለማንጀት ብዬ ለስሞ ብለው ሩበኪ አይኔ ምለ አልሞት አልኩሽ። ይቤ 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 ጎበዙ ይቤ አንበሳው ጥይቶ አንቺ እኮ የአባትሽ ልጅ እኮ። ኧረ ባሻ ቀስ እንዳይጥሉኝ እንዳይጥሉኝ። አሁን ያለምንም ነገር ሳቀሉኝ እኮ። አትጨነቅ ይቤ፣ መውረጃውን በእጃችን ነው። ለማንኛውም ሀብታሞች በራሳቸው ቁጥጥር ስር ያውሉታል ተብሎ የሚሰጋውን አመት በዓል በድሆች ቁጥጥር ስር ለመዋል የበግ ሎተሪ እየቆረጥኩ ነው። ሆነው ሆነው ባሻ በቃ ምርጥ አብዮት ነው የጀመሩት። እንዴ ስንት ነገር ነጥቀውን እንችለዋለን። አመት በዓል እንኳን ይመለስልን። አሁና ሰፊው ድሃ እኔ በፈጠርኩት እድል ተጠቅሞ ከደረሰው ሸክ አድርጎ ይበላል፣ ካልደረሰው ደግሞ ቢደርሰኝ ኖሮ ጠርጌ በላ ነበር እያለ ይውላል። በል አሁን የምትወደውን ቁጥር ምረጥ። እንዴ ባሻ ምን ላረገው? ጀርባህ ላይ ልትለጥፈው ልበል? እንዲደርስ ነዋ።
በለያዝና 50 ብር አምጣ። ኧረ ባሻ በዚህ ኑሮ 50 ብር ተጨምሮ አይነፋ። በ50 ብር ያወጣን ባሻ። እና 5 ብር ላርገው ባሻ። እንደሱ አሪፍ ነው እዴ። ያ በሻረቅ የመሰለ እንዴ ሙክት በግ እኮ ነው። ይሁን ባሻ ለቀልን ገሮ እንኳን ቺኳንታ ቬንት የለኝም። ይሄ ሳንቲሙ ብር እንኳን ከናቀኝ ሰንጊዜው እሱን እንኳን ተወው። ቢኖርም ከመንኮሻኮሽ ውጪ አይጠቅምም። ለማንኛውም እነዚህን ትኬቶች ስታመጣ ኮሚሽንህን ትወስዳለህ። ኧረ ባሻ እኔ መሸጥ አይሆንልኝ። መብላትስ? እሱ አያቅተኝም። የማይሰሩ እጆች አይበሉ። ጠቅስ ነው? አዎ ከበጉ ጋር ይሸጥ አቃለው እኮ አንተ። እንዴት የተበላሸ ማሽን አልመድለም እንደምትመስሎ ሰው ትበላ። በሁለት ጉንጭ ስታኝክ እኮ እውነቴ ነው። አንተ ላይ የሽ ነፍሰጡ ሰው አትሆን እንዴ? አቴ ዶመለኝ። አቤታችን ቻፓ ኔፓ ስለሆንሽ በቃ ድንባይር ትያለሽ አይደል? ለማንኛውም ምን አዲስ ነገር ተገኘ? ወፍ የለም እኔ ጋ ባክ። ወፍ የለም? አዎ። ይልቅ አንቺ ጋ ምን አለ? እኔ ጋስ ምን ይኖራል ብለህ ታስባለህ? እጣ አዝዋሪው እኔ ቁጭ ብዬላል። እጣ? አዎ። የምን እጣ? ባሻ ናቸዋ። የበግ እጣ እያዞርክ ነው። 10 ትኬት ሽጥልኝ ብለው ገጭተውኛል። ይሄው ኤካዱ። እስኪ አምጪው። ልገዢ ነው? ምንድን ነው? ስዕላለሁ። ዋው ያበደ ያበደ! እንዴት ኪሴካ ኪሴካ ካሲካ ካሲፎ ካሲካ! አረ ነፍሴ ቁርጫ የምታራግፊ ነው የሚመስለው እንዴ! ይቤ ይቤ በቃ ገላገልሽኝ። እንዴት ይኸውልሽ፣ የበጉን እንዴ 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 ብቻ በተከበርኩበት ኢንጂነር ይበቃል በተባልኩበት ዘመን በጉን ደክለን እንዳረው እንዳትለኝና እንዳታስብ አልኩኝ ወጣኝ። ይሄ ምንድነው? ዝም ብለሽ ብትሰሚ ጆሮሽ ይሻግታል። አይሻግትም አይሻግትም። ቴዶዬ አንቺ ብቻ ጨዋታውን አረጋጊ። ኳስ በመሬት አርጊ። ምን እሺ? ይኸውልሽ ቢ ባሻ የሚያዞሩትን ኦሪጂናል ትኬት እኛ ደግሞ እንፎረጅዷል። ነፍሴ እኔ ይበቃል እንዴ? እኔ እኮ ፎርጅድ አልችልም። ችግር የለውም። ትኬቱን እኔ በደንብ ስለሾፍኩት እኔ ቀሽሯለሁ። አንቺ ብቻ ሰፈር ውስጥ የሚታወቀውን እቺ የጨዋ ጋቢናሽን ተጠቅመሽ ኦሪጂናሉን ከፎርጅዱ ጋር ቀላቅለሽ ትፖሽራለሽ። እኔ ምን ጤነኛ ነገር ታዲያ ቢያመኝ እንደዚህ አይነት ያበደ ምርጥ አይዲያ ቀሽራለሁ እንዴ? እኔ እንጃ፣ አንዳንድ ጊዜ አይታወቅም። ስሚ፣ በአምሳ ብር አምሳ ትኬት ትፖሽር 2500 ብር አይመጣም? ታዲያ 2500 ብር አይደለም ኮንሰርቱን ቅምቀማውንስ ፈታ አርጎ ያስችላል። ደስ የሚለኝ ከአንተ ጋር ስውል ብዙ ነገር ነው የማተርፈው። ብለ ብለ ፎርጅድ አሰረኛ። ምን ችግር አለው? ፎርጅድ ብርቅ ነው እንዴ? ስንቱ ጃፊ ነጉሌ አይደለ እንዴ ቻይና ባንኮክ እየሄደ ፎርጅድ እያስቀሸረ ምናምን ነገር አምጥቶ የሚበት ነው። ቢሆንም ቴዲ የቀረው ይቅርብኝ እንጂ እኔ ይሄንን በረጅም ጭራል። ማፊ ወይ አንቺም የበግ ሎተሪ እጣ ምናምን ጀመርሽ እንዴ? የምን የበግ እጣ? የበግ እጣ የሚቆርጥና ክብደት የሚያነሳ ሰው በራሱ የማይተማመን ነው። እኔ ለራሴ ማሚዬ ኮንሰርት የምገባበት ገንዘብ አልሞላ ብሎኝ ተጨንቅ ያለው። ኮንሰርት? የምን ኮንሰርት? በዓሉን አስመልክቶ የተዘጋጀ ኮንሰርት ነው። ሰው በዓልን በምን ላሳልፍ እያለ ይጨነቃል። እናንተ ኮንሰርት የደላችሁ። ወይ ማሚ፣ ይኸውን የመድናትና ያለመድላት ነገር ነው። እና ምንድን ነው? በጎ አድራጎት ነው። እኛ ወጣቶች አይደለን ናችሁ? በሰዓታችን በጊዜያችን ፈታ ዘና ብትን ማለት የለብንም? ይሄ ብትን ያልሽውን ትቆርጭውና ፈታ ማለት ችግር የለው። ግን ምንድነው በዚህ በኮንሰርት ሰበብ አዳርን ጨምሮ የሚደረጉ አንዳንድ አልባሌ ጉዳዮችን ግን እኔ ያዛለች ወልዱ አለ። ማሚ ይችን አልባሌ ያልሻትን ቃል ከታሪካ ያመጣጡ ጀምረሽ ልታስረጅኝ ትችያለሽ? አላስረዳሽ። እናንተ ወጣቶች ነን የምትሉ ጥንቅቅ አርጋችሁ ታውቁታላችሁ። አይ ምን ነው ዘርዬ፣ ምን ነው ምንድን ነው እንደዚህ ያሳዘነ? አይ ማሚ፣ አሁን የውዱ ባለቤትሽ ጸባይ ጠፍቶሽ ነው? በዓል ሲደርስ ሆዱን ባርባር እንደሚለው ክፍት ክፍት እምባምባ እንደሚለው አታውቂም? አንቺ ዝም በይ ዝም በይ አንቺ ዝም በይ። ምን ትላለች እሷ? ዝም በይ አንቺ። እኔ በዓል ስለደረሰ አይደለም ያዘንኩት። ና ዘርዬ ና። አቤት
እኔ ያዘብኩት እስከ ዛሬ በግፍ የተጨፈጨፉት ምስኪኖች ትርዝ ብለውኝ ነው። እኔም ዘርዬ እነማን ናቸው ምስኪኖቹ? ለምትረለው እናንተ እንዱ በባል ምድር እንደመጨጨፋቸው እንዱ አር እንዴት ያለው ገጠመኑ እናንተ እከ ምን ነው? አዎ አንተን ነው። አንተ ደግሞ ምን ሆንክ? እንዴ ጋሽዬን አልሰማቸውም? እንዲህ ቅድም ደክቶ እኮ ጆሯቸው ላይ ኮረዲሯቸውን ለግጠው እኮ ሲሉ ነው አሉት። ታዲያ አንተ ምን ቤት ነህ? እኔማ ቤት አይደለሁ እኮ ነኝ እኮ። አንተም እንደኔ ያዝናል። እንዴት አላዝን? ጌታው ሲያዝን ሎሊዮ ታላዘነ ምኑ ሎሊ ይሆንና ሳስጠላ። እሺ ቆይ ካላሳዘነውስ? እጂ ካላሳዘነውስ ትላለች እንዴ? እንዴ ባያሳዝነውም ተይ፣ በፊት ያዘነበትና የደረሰበትን ነገር እያስብ ማዘን መንፍርቅ ነው። እንቆይ ነው ምን እከ አሁን ለምሳሌ እኔ በዚህ የሰማሁት የሚያሳዝን ነገር ነው አሉ። አሁን አንተ እንዴት ትሆናለህ? አሁን እሺ ቆይ እኔ ደግሞ በዚህ የሰማሁት ደስ የሚል ነገር ነው አሉ። አንተ እንዴት ትሆናለህ? እሺ የሚያናድድ ነገር ሰማሁ፣ እንዴት ነው የምትሆነው? ዘራ ፍቅር አለቁ እኮ። ሌላው ሀገር መብታቸውን እያከበሩላቸው፣ እኛ ሀገር ግን እንደ ቀልድ ዝም ብለው አለቁ እኮ አለቁ። እኔ ልክ ልበል አለቁ ጋሽዬ። እስቲ አንተ ዝም በል ጭማሪ ወጥ እ ትርፍ እንጀራ አባክ ምንድን ነው በሬዲዮ የሰማው? እስቲ ንገረኝ። በአሜሪካን ሀገር፣ በአውሮፓ በይ በአውስትራሊያ ማአት ህዝብ አልቀዋል ሰላማዊ ሰልፍ ወጥቶ። አዎ በዛ ላይ ደግሞ የእንስሳት መብት ተሟጋቾች አሁን በሬዲዮ ቀርበው እየተከራከሩ ነው፣ እየተነጋገሩ ነው። አሃ ነው እንዴ? እና ታዲያ ምን ይሁን ምን ይደረግ ምን ይፈጠርልናሉ? ምን አሉ ግን በእውነት የሚሉትማ በዓለም ላይ ያሉት እንስሳት በሙሉ ስለ መብታቸው መከራከር ስለማይችሉ እየታረዱ ለሰው ልጅ ደስታ መስዋዕት መሆን የለባቸውም ነው የሚሉት። በእንግሊዘኛ ነው። እኔን አባቴ በእንስሶቹ መታረድ ነው ለካ እንዲህ ጭብጥ ኩርምት ብለህ በበዓል ምድር ያዘንከው? አሁና እስከ ዛሬ በግፍ የጨፈጨፍናቸው እንስሳት አያሳዝኑም እንዴ? ምን ነው ጋሽ እርስዎ ደህና ሰው አልነበሩም እንዴ? እኔ እኮ ሰው መስሎኝ ነው ድምጤንና በይን ያባከንኩት። ራ በለተ ምን ይላል እሱ? አንተ እንስሳትም እኮ ቢሆኑ ነፍስ አላቸው ዘርዬ። ታዲያ ይሄ እኮ የተፈጥሮ ግዴታ የተፈጥሮ ህግ ነው እኮ። ተኛ ዛሉ። የሰው ልጅ ከርሱን ለመሙላት ሲል የፈጠረው ዘዴ ነው እንጂ እንስሳት ይታረዱ የሚል የተፈጥሮ ህግ ነው። አየኔ ባል የሚደርስብህ እኮ የለም። ይህ ሁሉ ዙሪያ ጥምጥም ለበዓል በግ አልገዛ ለማለት ነው። አዛም እንኳን እኔ ዘሩ ሞላ ኃይሌ በግ ላርድ ቀርቶ በግ ሲያርድ ያየሁትን ሰው በህግ ፋረደዋል። አባብዬ አልተቻልክ? አዎ አልተቻልኩም። እንዴ አስቡት እስቲ እኛ ከዓለም በምን እንለያለን? እንደውም ልንገራችሁ፣ ከአሁን በኋላ እኔ ዘሩ የምንም ማቲማቲሽያን ቀንደኛ የእንስሳት መብት ተሟጋች ነው መሆን። አንበሳይኔ ባል ግፋ ቀጥልበት፣ ያዋጣ። አንተ እንደዚህ የወረቀት ነገር እንደዚህ ለጥፎ ተቆልኩሎ እንደው ያው አይታረድ በጋ አይታረድ አይታረድ እያሉ ተቆልኩሎ እንደሚጮው ታብሮ ሊጮሩ ይለፈልፉ። አዎ ጩሃል ይለፈልፉ። ምን አገባህ አንተ ጩሃል ሞትሻል። ምን አልክ አንተ? እኔ ምን ተደረ እንግዲህ እኔ አንዳች በሚያክል ውሃ ገብትረው ይጥሎታል። ይጣሉ ምን አገባህ አንተ? እንዴ ጋሽ ውሃው እኮ ኃይለኛ ነው፣ እንደ መርጨት ሳይሆን እንደ መፍጨት ነው። ላይ ደግሞ ከኪሶ ያለችውን ሳንቲም ፍረንካ ያበሰብስቦታል። እሺ አባቴ፣ ለነገሩ አንተ ዘግይተሃል እንጂ አብዛኛው ሰው ሳይወድ በግዱ የእንስሳት መብት ተሟጋጅ ከሆነ በጣም ቆየ። እኔ ግን ወድጄና ፈቅጄ ነው። በቃ ልንገራችሁ፣ ከዚህ በኋላ በእንስሳት ላይ የሚደረገው ግፍ በቃ ይብቃ። በቃ አንቺ ሀገር፣ እስከ መቼ ነው የማይፈጽሙትን መፈክር እየፎከሩብሽ የምትኖሪ? ወይና ጋሼ፣ በጋ ይታረድ የሚሉት ቤተሰቡ አውደ አመቱን በምን ሊያሳልፍ ነው? አላቅም
እንዴ እኔ ምን አገባኝ? ምን አገባኝ አይብሎን ሰውዬ እንዴ መልስስቱኝ እንዴ ነው ዝብት ምን አገባኝ ባይው ወዛሳ እኔ ምን ይላል አሳልጌ ይውልሽ በጎመንም ቢሆን ማሳለፍ ይቻላል ዋናው እኮ ፍቅሩ ነው ዘርዬ በጎመን አዎ በጎመን ይው ምን እናረጋለን መሰለሽ 1 ኪሎ አረተውት 2 ኪሎ ቅልጥምን ገሳና ከጎመኑ ጋር አብሮ ተቀቅሎ አሪፍ አመት ባል ማሳለፍ ነው ቅልጥም እኮ ያሰሳ ነው ቅርጫ ገባ ለማለት ከሆነ ሞላይ ሙት እንዳልጣላ ያምን ቅርጫ እኛንን እንጂ እኮ ምናሳዝነው አንተ እኮ ዘር የድለኛ ነህ እንዴ ባሻ ሎተሪው ለኛ ደረሰ አዎ ያልኩት አልቀረም ደርሷቸዋል እኔ እኮ ይው ካፌ ወጣችሁ ካጣጣት ሎተሪ አዛልዬ የምን ሎተሪ ነው የምታወሩት ዘርዬ በሀያ ብር የበግ ሎተሪ እጣ ገዝቼ ነበርና ደረሰን ደረሰ ባሻ ባሽዬ ባሽዬ ባደስ ያለ እኔ እኮ እድለኛ ነኝ ያንተ 40 ነው እንጂ መጥፎ የኔማ እኮ ተው ዘርዬ ገና ለገና ደረሰኝ ብለህ እኔ ባሽሞር አትናገር አይ ይሄ እኮ 20 ነው 40 አይደለም 20 ነው አዎ 20 ብር የበግ ሎተሪ 20 ወይኔ እንዴ ያለ ነገር መሆኑን ባውቀን የምቆርጥ ነበር እኮ ሳስጠላ ታትስበል አንተ ቢደርስ እት ይዘው ትሄዳለ ዙኛ ጋር አለ የኛንም አብራህ ነው ምንድነው ደ ነውረኛ አዘልዬ እንኳን ደስ አለ አዎ ኮራው ደስ አለ በሉ ተነሱና ሄደን የደረሰንን እንቀበላ ያለ እናንተ መሄድ አስፈልጋችሁ እኔ ራሴ ይዤው መጥቻለሁ አ የት አለ? ይኸው እንዴ? ወጣ ነው ተውት። እዴ አንተ ዳረከኝ እንዴ? እንቅልፌን እየለጠጥኩ እንቁላል ምጥር እንቁላል። ያንተ ያሳቤን ነው ምጥረው እንጂ እንደርሶ እንቁላል አልጥረም። ባሽ ምንድን ነው አልኩ? ኦ እንቁላል ነው አልኩ። ስግድ ያልንገር። አልማ እንቁላል ነው። ግን ምንድን ነው? ያው እንቁላላችሁ የሶስተኛ ጣ እንቁላል ነው እንቁላል ደርሷችኋል እንዴ ዘፈን የተመረጠለት ማለት አይደለም እንዴ እናንተ ቆሻል ባሽ ታቀፈው ለምን ዘርዬ እንድትፈለፍለው ነው ግን ባሽ አርግጠኛ ነው ኦ የእናንተ ቁጥር 02 ነው እሱ ደግሞ እንቁላል ነው ስንቴ ነው የምነግራችሁ የኛ ቁጥር 02 አይደለም ይሄ 20 እኮ ነው ሃሎ ባሻ እንዴ ሃሎ ሃሎ አቆ በግ ነው በጋው በግ በግ ባሻ በግ ነው አው በግ ነው አዛልዬ እንዴ በግ እኮ ነው ምን ነው ዝም አል ግን ምን ዋጋለው ምን እናረጋዋለን ለመት ባላችን እናርደዋለና እንዴ ዘርዬ እንስሳት ለእርድ አይውሉም እማገትላቸዋለሁ መብታቸው ነው ስትላል ነበር አዘልዬ አልገባሽም ማለት ነው አልገባሽም እኔ ያልኩት የተገዛውን በግ እኮ ነው ይሄማ በጣ ከደረሰሽ እጣው ለምን እሱ ላይ ወጣ ለመታረድ እና እናማ እድል ፈንታው ነው ፈረንጆቹ እንደሚሉት አሃ ዴስቲኒ እጣ ፈንታው ዴስቲኒው ነው ዴስቲኒ ዴስቲኒ ጎላ ነው ሰታቴ
ምኑ? በጉ እኮ የደረሰው ለኔ ነው ባሻ። ያቱ በግ እጣ ይጣሉት ነው? 20 ቁጥር አይደል እንዴ አንደኛ እጣ ያወጣው? አዎ ነው። ግን 20 ቁጥር የቆረጠችው አዛልዬ ናት። የደረሰው ደግሞ ለዘርዬ ነው እንዴ ባሻ? ሰው ጸጉራው ተዋሻሉ እንዴ? ሰውየው ተሳሳተ። ሁለት ጸጉር ለማለት ፈልጎ እኮ ነው። 20 ቁጥር የቆረጥኩት እኔ ነኝ፣ የደረሰኝም እኔ ነኝ። አይ የዋዛ ሰው መስየው ሊያታልለኝ እኮ ነው። ያው ስማ፣ ሌላ ነገር ሳይከተል ፍልኩ ብለው እኔ ሰውየው ነኝ አጭበርባሪ። ይሄው ትኬቱ የእርሱ አይደለም እንዴ? ትኬቱ ራሱ ነው። እኔ ምነው ከአንድ እስከ መቶ ውስጥ ሁለት 20 ቁጥር አለ እንዴ? አለ እኮ 120 220 320 የት የለም። ታዲያ እንዴት የባሻ ትኬት ውስጥ ሁለት 20 ቁጥር ሊገኝ ይችላል? ይሄ ጥያቄ የሚመለከተው እርሶ ነው አቶ ባሻ፣ በአክብሮት ይመልሱ። ምኑ ነው እኔን የሚመለከተው? እኔ እሳቸውን ብቻ የሚመለከት አይመስለኝም። ትኬት ሽያጭ ላይ የተሰማሩ ሌሎች አካላቶችንም ይጨምራል። ምን ለማለት አካባቢ ነው? ከእሳቸው ቀጥሎ ተጠያቂው ኢንጂነር ይበቃል ነው ለማለት ነው። ግልጽ እኮ ነው። ትጊ አብራርተሽ ሞተሻል ባንቺ ቤት። ይሄ ድምቢ ለድምቢሽን እዛ ሄደሽ ተጫውች። እሺ ህፃን እዛ ውስጥ ነበር መክተል። እውነቷን ነው። ዝበጅ ዝበጅ ምን ትላለች? አስር ትኬት ሽጥ ብለው ሰጡኝ፣ ሸጥኩኝ። በቃ አዲዮስ። በቃ በቃ ይቅርታ የኔ ወንድም። አንተ ትኬቱን ከየት ነው የገዛው? እኔማ እሳቸው ሽጥ ብለው ካሰማሩት ሰው ነዋ። በቃ እኛ ደግሞ ከኦሪጂናሉ ከራሱ ከኦሪጂናሉ አዟሪው ከአቶ ባሻ ነዋ የገዛ ነው። ቆይ ዘርሻ፣ እንደዚህ ላይ እሳቸውም ከባሻ ስላልገዙት ብቻ ትኬቱ ፎርጅድ ነው ለማለት ምንም ማረጋገጫ የለም። ምክንያቱም ትኬቱን የተለያየ ሰው ነው አይሸጠው። ማሚ እንዲህ ብሎ ወደ እኔ መጠቆም ምንም አያስፈልግ። ማሚ እይታሽ ትክክል ነው፣ ግን መፍትሄው ምን ይመስልሻል? ይህን ጥያቄ ከታሪካዊ አመጣጡ ጀምሬ መልሰዋለሁ። ምንድን ነው ዘርሽ ቅድም እንስሳት ሊታረዱ አይገባም እያለ ሲከራከር ነበር። ስለዚህ በቃ በጉ ለሳቸው ቢሰጥ ባይ ነው። እንዴ ማሚ፣ ይሄማ ፍርጀ ገምድልነት ነው። እንሰሶች አይታረድም ያለው አባቢ ነው እንጂ እኛ አይደለንም። ሰውየውም እዚህ ድረስ መጥቶ ባዶ እጃቸውን ከሚሄዱ በጉ ይታረድና እኩል ለኩል እንካፈል። አሃ የበግ ቅርጫ። አዎ እውነቷን ነው። አንተ የገረመ የበግ መሆኑ ነው። ኑሮ በዚህ ከቀጠለ በሚቀጥለው አመት ሌላ ቅርጫ አስቤያለሁ። የምን? የዶሮ። እኔ ምን ልትበላ